ጎዳናው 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 መንገድ አንድ ምሚትላ ያመጣል አንድ ምወደደ ጎዳናው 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 መንገድ አንድ ምሚትላ ያመጣል አንድ ምወደደ አንድ ምሚትላ ያመጣል አንድ ምወደደ ቋና ደረሳት garamanye garamanye amamanye amamanye menno bal samawal ko bal nagaruni voy kanchi gar fakar bal jemberni menno bal samawal ko bal nagaruni voy kanchi gar fakar bal jemberni ሰላይሽ እንዳትች ማነው የመከረሽ እናትዬ ለቆናጅሽ ነው ወይ መጥፊያሽን ያሳየሽ የኔ ቆንጆ አላነድም እሳት አላሞቅም ቤቱን እናትዬ ባንቺም አልወደድኩት ማንደዱም አጥፋቱን የኔ ቆንጆ ያራተኛው ታተሽ ቀለበት አይወድቅም ነበረ በጎልበት ወደቀበሻሎ በቀላሎ ለካስ ገና ከሰር ቀልማ ያራተኛው ታተሽ ቀለበት አይወድቅም ነበረ በጎልበት ወደቀበሻሎ በቀላሎ ለካስ ገና ከሰር ቀልማ ጎዳናው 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 መንገድ አንድ ምሚትላ ያመጣል አንድ ምወደደ ጎዳናው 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 መንገድ አንድ ምሚትላ ያመጣል አንድ ምወደደ አንድ ምሚትላ ያመጣል አንድ ምወደደ ለታመነ መኳንን ገረመኝ ገረመኝ አራኔን ገረመኝ ገረመኝ አመመኝ አመመኝ ምን ባል ሰማዋል ኮባል ነገርኝ ወይ ካንቺ ጋር ፈገር ባል ጀመርኩኝ ምን ባል ሰማዋል ኮባል ነገርኝ ወይ ካንቺ ጋር ፈገር ባል ጀመርኩኝ አሁን ምን ያደርጋል እድሜሽን በቆጥረው እናትዬ ሽማደረን መፈነጥን ሳውቀው የኔ ቆንጆ አምላክ ስለሰራት ምድርን በክብነት እናትዬ ዞራይ መጣ የለም ወደ ነበረበት የኔ ቆንጆ የወዳጅ ነገር ሳስበው መምጣቷም መሄዷም ህልም ነው የቸነን ጎገለሽ ፈቼው ማኖ ትናንትን ገላ ዛሬ ሶስነው የወዳጅ ነገር ሳስበው መምጣቷም ሄዷም ህልሜነው የቸነን ጎገለሽ ፈቼው ማኖ ትናንትን ገላ ዛሬ ሶስነው
ምን ወጣኝ ምን አልኩኝ አለሁ እንጂ ፍቅርሽ እንደቀጣኝ ምን ወጣኝ አለሁ እንጂ ፍቅርሽ እንደቀጣኝ ምን ወጣኝ አለሁ እንጂ ፍቅርሽ እንደቀጣኝ ምን ወጣኝ እኖራለሁ ፍቅርሽ እንደቀጣኝ ምን ወጣኝ አመሰግናለሁ። Thank you. እንኳን አደረሳችሁ። የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከመገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።